እንዴት ነው አንድ የራሱ ልጆች ያለው አባት እቺን የምትመለከቷትን የልጆቹን ጓደኛ የ7 ዓመት ልጅ ደፍሮ በመቀመጫዋም ጭምር ማለት ነው አጥቧት ገሏት በምላጭ ተልትሎ በር ላይ ጥሎ 25 ዓመት ብቻ የሚፈረድበት? ይኸውላችሁ ልጅቷ እቺ ነች፣ የ7 ዓመት ታዳጊ ነች። እቺ ልጅ ደግሞ የደፈረው ይሄ ነው የምትመለከቱት ሰው ማለት። እናም ታሪኩን ባጭሩ ልንገራችሁ። እንደ ማንኛውም ቀን የዚች ልጅ እናት ልጇን ቤት አድርጋ ወደ ስራ ትሄዳለች። እናትየዋ ብቻዋን ነው የምታሳድጋት እቺ ልጅ፣ የጤና ባለሙያ ነች። ከዛ ባለፈ ደግሞ 4 እህቶቿን እያስተማረች እያሳደገች ወይም ደግሞ እየደገፈች ነው። እናም እቺ ልጅ የተደፈረችበት ቤት ይኖሩበት የነበረበት ቤት ውስጥ አከራያቸው ነው። አከራያቸው ደግሞ የእናትየዋ የዘመዷ ባል ነው። እናም የዛን ቀን ላይ ልጅቷን ይዟት የልጅቷን ጓደኞች የራሱ ልጆች ማለት ነው እየተጠራችሁ ነው ብሎ ገለል አድርጓቸው ነው ድርጊቱን የፈጸመው። ድርጊቱን ሲፈጽምም ተዘጋጅቶበት አስቦበት እንደሆነ ያስታውቋል። ምክንያቱም አፏ ውስጥ አሸዋ ሞልቶ ነው እንዳትጮ እቺ ልጅ ድርጊቱን የፈጸመው። እናም እንዳልኳችሁ እቺ ልጅ በመቀመጫም ጭምር የጠፈራት። እናም የሕክምና ምርመራው እንደሚያሳየው ከሆነ ማህፀኗ የለም፣ በጣም ተጎድቷል። ከዛ ደግሞ የጀርባ አጥንቷ ብቻ ነው የሚታየው፣ እሱም ተቀጥቅጦ። በጣም የሚዘገነው ነገር እቺን የ7 ዓመት ልጅ ከደፈራት በኋላ በሳፋ ውስጥ አድርጎ አጥቦ በምላጭ ተልትሎ የወደቀች ለማስመሰል ማለት ነው በር ላይ ነው የጣራት። ስትገኝም ልጅቷ ሆስፒታልም ስትሄድ 5ቱ ጣቶች የሰውዩ አንገቷን የያዘበትና ከዛ ደግሞ ምላሷን ሞቶ ሳይገባ ከዛ ባለፈ ደግሞ አፏ ላይ አረፋ ደፍቃን የተገኘችው። አስቡ እቺ ልጅ ወርቅ ያገኘቻት የ3 ዓመት ህፃን ልጅ ነው። ከዛ ደግሞ የነገረቻት ለእናትየዋ ታናሽት ለ15 ዓመት ህፃን ልጅ። እናትየ ሁኔታ ውስጥ አስረዳው ቤታቸው አንድ ግቢ ውስጥ ሆኖ ፊትና ጀርባ፣ የከሬዎቹ ቤት ደግሞ ለዋናው በር ፊት ለፊት። ከዛ በኋላ የ15 ዓመት ታናሽት ልጅቷን ይዛ ወደ በሬዳ እርዱኝ እያለች ስጮ ሰውየው ወይም ደግሞ ደፋሪው አከራዩ ማለት ነው ሶፋ ላይ ቁጭ ብሎ ያያት ነበር። በጣም የሚያሳዝነው ነገር ደግሞ የሰውየው እንግዲህ ትልቅ ሴት ነች፣ አስቡ ራሷ ሴት ነች ማለት ነው። ይህንን ጩኸት ስትሰማ ልጅቷን ይዛ ወደ ቡዳ እንሂድ ብላ ይዘዋት ሄዶ ነበር። እናም ፍርድ ቤት ላይ መከላከያ ሲባል እቺ እህት መከላከያ ብላ ለዚህ ሰውዬ ይቆማል። እናም ሰውነቷ ላይ 2 ሊትር ጸበል ደፍቻለሁ፣ ከዛ ባለፈ ደግሞ እምነት ነው አፏ ውስጥ ያረኩት ብላለች። አስቡት እንግዲህ። እናም እናትየዋ እንደተናገረች ከሆነ በሰውየው ቤትና በእህቱ ቤት መካከል በጣም ቅርርብ አለ። ኖርማል ቀን ላይ ቡና እየጠጡ ራሱ እህቱ ቤት የሚደረገውን ነገር እንሰማለን ብላለች። እናም እቺ እህት ነው ለወንድምየዋ የተከራከረ። እሱ አንዴ ጎሮውን ለይቶ ሄዷል፣ ደፋሪ ነው። እሷ ግን ሴት ነች፣ እህቱ ነች፣ አስቡት። ከዛ ደግሞ ትልቅ ሴት ነች። እናም ልጅቷን ይዘው ወደ ቡዳ ሲሄዱ እናትየው ነው የምታወራው ይሄንን፣ በሰው እጅ ነው የሞተችው ይሏል። ሰውየው እቺ ልጅ አጥቦ ሁሉ ነገር አድርጎ ድርጊቱን ፈጽሞ ወደ ውጭ ሲያወጣት እንደ አጋጣሚ ሆኖ አንድ እግር ጫማዋ ቤት ውስጥ ቀርቶ ነበር። ከዛ ባለፈ ግን ሐኪም ቤት ሄዳ ፖሊስ ተጠርቶ ሁሉም ነገር አልፎ ፖሊስ ለፍተሻ ብሎ ቤት ከሄደ በኋላ ምንም ነገር አላገኘውም ብሏል። ታጠበችበት ሳፋ የለም፣ ደም የነካው ልብሷ የለም፣ ፓንቷ የለም፣ ምንም የለም እናቷ እንደተናገረች። ነገር ግን ግቢ ውስጥ ያሉ ህጻናት ሲፈጠር የነበረውን ነገር ተናግሯል። በጣም የሚያሳዝነው ነገር ደግሞ ደሙን ምናምን ያጸዳችው የራሱ የሰውየው ልጅ ነው በበረኪ። በጣም ያሳፍረው ነገር ከዚህ በኋላ ሰውየው 3 ቀን ታስሮ ወጣ። ታስሮ ሲወጣ መሳሪያ ይዞ እናትየውን መፈለግ ጀመረ፣ ሊገል ማለት። ከዛ በኋላ ፖሊሶች ሊገልሽ እየፈለገ ስለሆነ ስጠፊ ወይም ደግሞ ተሸሸጊ ይሉ። እናም እናትየው 2 ዓመት የኖረችበትን ቤት ጥላ ወደ ሌላ ሀገር ተሰደዳል። ከዛ በኋላ አንድ ወር እሱ በነጻነት ተቀመጠ። ከዛ በኋላ ምልጃ ወይም ደግሞ ለመታረቅ ሰዎችን ወደ እሱ አይደለም። እናትየዋ ጸበል ነበረች፣ ነገር ግን የልጇ ሞት አላስችል ሲላት ተመልሳ ክስ ትመሰርታል። ክስ ስትመሰረትም ከፖሊስ ጀምሮ እስከ አቃቢ እስከ ዶክተሮች ማለት ነው እናትየዋ እንደተናገረችው ሊተባበሯት ፈቃደኛ አይደሉም። እናትየው በዚህ ሁሉ ጊዜ ውስጥ ከ3 ቤትና ከ4 ስራ በላይ ለቃለች። ልትተባበራት ፈቃደኛ የነበረችውን ፖሊስም በጣም ዛቻና ማስፈራሪያ ይደርስባት ነበር። በጣም የሚያሳፍረው ነገር ደግሞ ከዚህ ከመልሳ ከመጣች እናትየው በኋላ ከ6 ወር በኋላ ነው ይሄ ሰውዬ ፍርድ ያገኘው፣ 25 ዓመት የተፈረደበት። በጣም የሚያሳፍር ነገር ስጨምርላችሁ ደግሞ 25 ዓመቱ በዛ ተብሎ ይግባኝ ብሎ አሁን ለጥቅምት ድጋሚ ለውሳኔ ተጋጥሞ ይሄ ጉዳይ ከተፈጸመ 1 ዓመት ሆኖታል። ሐምሌ 25 አካባቢ ነው ጉዳዩ የተፈጸመ። አንድ የ7 ዓመት ታዳጊ ፈቅደው ራሱ አብሮ ብተኛ የለም ሌላም አይነት ሴክሹዋል ነገር እንትን ብትል ያስከስሷል። ሰውዬ አስገድዶ ደፍሯት፣ በመቀመጫዋ ደፍሯት፣ ከዛ በኋላ ገሏት፣ ከዛ ባለፈ ደግሞ መንገድ ላይ ጥሏት፣ በምላጭ ተልትሏት፣ ይህን ሁሉ ነገር አድርጎ 25 ዓመት ነው የተፈረደበት። ሌላ የወንጀሉ ማክበጃ ደግሞ ፕሪሜዲቴትድ ነው፣ ወይም ደግሞ ቀድሞ የታሰበ የተጠና ቀድሞ ያሰበበትና የተዘጋጀበትን ወንጀል ነው የፈጸመው ሰውዬ። አንዳንድ ጊዜ ቅጣት ሰውየውን መቅጫ ብቻ ሳይሆን ሌሎችንም ማስተማሪያ ነው መሆን ያለበት። ስለዚህ ለዚህ ፍትህ ላጣች ልጅ ሲባል ሌሎች ሴቶችም ትልቅም ሆነ ትንሽ ጾታዊ ጥቃት ለደረሰባቸው ሴቶች ሲባል የማያዳግምና አስተማሪ እርምጃ ሊወሰድበት ይገባል።